سلام እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። በአለም ላይ የምትገኙ ኢትዮጵያውያን እና ኤርትራውያን ዛሬ ደግሞ የፊት ማስክ ይዤላችሁ መጣሁ። የዛሬው ትንሽ ለየት የሚያደርገው በመጀመሪያ ፊታችንን ዴድ ስኪን የሚባለውን ከቆዳችን ላይ በደንብ እናጸዳውና just 5 ደቂቃ ከዛ በኋላ ቆዳችን ክፍትፍት ነገር ሲል የዛን ጊዜ ማስኩን እንጠቀማለን። እና ሁላችሁም አብራችሁኝ ሆኖ ለምትከታተሉኝ በጣም አመሰግናለሁ። እጄን በሳሙና በደንብ ታጥቤ መጣው ምክንያቱም ሙዙም በእጄ ስለመፈጨው እጄ ንጹህ እንዲሆን። የመጀመሪያው ስቴፓችን እንግዲህ ባና ሙዝ ብዙ ሙዝ ማያስፈልገንም አዩ ከግማሽ በታች ሙዝ ማለት ነው። ዴድ ስኪኑን እናጸዳው እንግዲህ በሙዙ ላይ ስኳር በቤታችሁ የሚገኘው ብራውን መሆን አይጠበቅበትም ነጭ መሆን ይችላል። እኔ አንድ የሻይ ማንኪያ አድርጌያለሁኝ። አንድ የሻይ ማንኪያ ስኳር እና ይሄንን አንድ ላይ እናደባልቀዋለን። ይሄውና አሁን በደንብ አርጋችሁ ፊታችሁን ሳትጫኑት ስኳር ስላለው ስኳሩ ሻካራ ስለሆነ በጣም ሳትጫኑት ቀስ ያላችሁ በሙዝና በስኳር ዴድ ስኪኑን እናወጣለን ማለት ነው። ሁሌ እንደምናግራችሁ ሙዝ የፊታችንን ቆዳ እንዳይሸበሸብ ማድረግ ፓወር አለው። ተጠቀሙበት። ሙዝ ቡና እቺን ቦታና እቺን ቦታ እቺን በጣም ጥንቃቄ አርጉ። እኔን አይታችሁኛል በደንብ ማሸው እዚ አፋፌ ጋርና አፍንጫዬ ላይ አፍንጫ ላይ እዚ ላይ የሚወጡ ጥቋቁር ነገሮች አሉ እና ግንባር ዛሬ የምናደርገው ትሪትመንት ወነቴን ነው ማለት ነው። ፊታችን ከተጨማደደ በጣም ረጅም ጊዜ ሆኖታል በምንም አይነት መንገድ ሊመለስ አይችልም የምትሉኝ ሰዎች እባካችሁ ተጠቀሙት ትመልሱታላችሁ። የእናንተ ጉብዝና ነው የሚወስነው። ሳይሰለቻችሁ እንደኔ እዩ አንገቴ ገለጥ ያለ ልብስ እኔ አሁን ብቻዬን ስጠቀም እንደዚህ አይነት ትሪትመንት ግልጽ ልብስ በደንብ በቃ ቲሸርቱን እዚህ ድረስ እንደዚህ ግልጽ የሆነ ልብሱና እናንተ ይሄን ትሪትመንት በሳምንት 3 ጊዜ መጠቀም ትችላላችሁ። ኦይሊ ፌስ ድራይ ስኪን ለሁላችሁም አይነት ቆዳ ነው የሚስማማው። ይሄ ተጠቀሙት። በዛ ላይ እንዴት እንደሚያለሰልሰው ልነግራችሁ አልችልም። አዩ በሁለት እጃችሁ ደግሞ በደንብ በንጹህ ፊት ላይ እሺ የተረፈውን እጅ ራሱ እንዴት እንደሚያለሰልስ ያው አንገቴን አድርጌ ያለው አይታችኋል። ባይ ዘ ዌይ ብዙዎች ጠየቃችሁኝ ጥያቄ አለ። እኔ ዌት ሉዝ ሳደርግ እንዴት የፊትሽ ቆዳ አልተሸበሸበም እንዴት አንገትሽስ አልተሸበሸበም ብላችሁ ለጠየቃችሁኝ ውጥ ያ ሰዎች በጣም ተወጣጥሮ የነበረው ቆዳቸው ውጥርጥር ያለው ስንወፍር ውጥር አይደለም ይላል ስንከሳ ደግሞ ሽብሽብሽብ ጭምድድድ አው ይላል። ግን እንደዚህ ትሪትመንት ያረጋችሁ የምትጠቀሙ ከሆነ በፍጹም አይሆንም። ዌት ሉዝ ያደረጋችሁ ይሄንን ተጠቀሙ። አሁን ይሄንን እኔ በቀስቀዛው ውሃ ታጥቤ ከዛ የሚቀጥለውን ስቴፕ አብረን እናያለን። አብራችሁኝ ሆኑ። ይሄው ፊቴን በቀስቀዛው ውሃ ታጥቤ ነው የመጣሁት። በቃ በደንብ እንደዚህ ሙልጭ አርጌ አይደለም ደሞ ሳደርቀው በለስላሳ ፎጣ ነካ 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 ነካ
እንደውም አንዳንድ ቦታ ላይ አሁን ስቲል እርጥብ ነው እስከዛ ድረስ ይደርቃል ሁለተኛው ስቴፓችንም የሚሆነው ሙዝ አሁንም እንደቀደሙ ትንሽዬ አይዋት እቺንም ተአክል ሙዝ ምርጥ ነው የቀራውንም በለዋለን ማለት ነው ከዛ በዚህ ላይ የእንቁላል ዮርክ ማለት ቢጫውን ፓርት ቢጫውን አስኳል የእንቁላል አስኳል አዲስ ለሚመጡ እንደገና ደግሞ በጣም በጣም ጥሩ ውጤት ሳይበት እናንተም ደግማችሁ እንድትሰሩት ብዬ አንዳንዴ ሁለት የምሰራቸው ቪዲዮዎች አሉ ሳትሰለቹ ተጠቃሙበት ይሄው አስኳሉ ማለት ነው አሁንም እንደቀደሙ እጅ ንጹህ ስለሆነ በእጅ በደንብ አርጌ እንደዚህ አሁን ወደ መቀባቱን ቀባለን ማለት ነው አሁን ይሄንን ጨርቅ ይዤ መጥቻለሁ ይሄ ጨርቅ ወልማርትም አለ ቺስ ክሎፍ ከዛ ላይ ከፈለጋችሁ እናንተ ንጹህ የነጠላ ቀዳጅም መሆን ይችላል አለዛዝም ብሎ ይሄ ተራ ናፕኪንም መሆን ይችላል እኔ ያው እዚህ ጋር ሄን ስላገኘሁት በፊት ይልክ ቆርጨውን የመጣሁት ይኸውላችሁ በፊት ይትክክል ከዛ ይሄንን ምን እናረጋለን አይን እናወጣለታለን ማለት ነው እንደዚህ ተቆርጧል አያችሁት እንደዚህ አድርጌ እንደዚህ በትክክል አይኔ ያይኔ እንደዚህ አይን አወጣለታለሁ እዚህ ጋር በቃ እንድች አጥፎ እንድች መቁረጥ ነው ያው ለሁለቱም እንደዚህ አጥቻለሁ ከዛ እዚህ ጋር ደግሞ ትንሽ ላፍንጫዬ መተንፈሻ ማለት ነው ያ አስፈላጊ ነው 30 ደቂቃ መተንፈስ አለብን ይሄው ድንገት ደግሞ ስልክ ቢደወልልን ሃሎ የምንልበት ላፋችን ትንሽ ይሄው በቃ ላፍንጫም አለ ላፍም አለ አሁን ይሄንን ውሃ ውስጥ እዩ ውሃ ይዤ መጥቻለሁ ንክር አርጉት ነክራቹ ጭምቅ ስታረጉት ፐርፌክት ይሆናል ማለት ነው ግን እናንተ በራሳችሁ እንደዚህ መስራት አለቀ ይሄ ስቴፕ አሁን የቀደማችንን የሰራነውን ምርጥ የሆነች ትሪትመንት እንቀባለን በጣም ቆንጆ ነው ሁሌ እንደምላችሁ አንገት እንዳይረሳ እሺ አሁን ይሄንን አስቀምጠና ቺንጫርቃችንን አምጥተን ለክ እንደ እንት እንደ ቆረጥናት እንለጥፋታለን ማለት ነው አይሆፕ ይታያችኋል ስካን ከቴድረስ ለክታችሁ ቆረጡ አያችሁ ፐርፌክት ነው የሚቆረጥኩት ከዛ ከላይ ተጨምሩበታል ዛሬ መቼስ ፊቴ እንዴት እንደማሳምረው ነው መናግራችሁ እንዴት እንደምታሳምሩት ይሄ ድርቅ እስከሚል 30 ደቂቃ ነው ማቆየው ምጥጥ እስከሚል አንገታችሁን እንዳትለዩት ከፊታችሁ ቆዳ እና 30 ደቂቃ አቀየዋለሁ ከ30 ደቂቃ በኋላ ምጥጥ ሲል በደንብ ድርቅ ማለት ነው አይቼ እንገናኛለን ማለት ነው አብራችሁን ቆዩ ሰብስክራይብ ያደረጋችሁ ቁጭ ስትሉ እሺ ከ30 ደቂቃ በኋላ እንገናኝ ይሄውላችሁ የ30 ደቂቃ ውጤት መጠጥ አርጎታል ይሄውላችሁ ድርቅ ብሏል አሁን ይሄንን ከዚህ ጀምርና ቀስ እያልኳን ሰዋለሁ ማለት ነው ስፖንጅ ታቃላችሁ አይደለ ስፖንጅ ነው ያረከው ታጥብ ይመጣው በጣም
በጣም ነው ደስ ያለኝ በእውነት ሁላችሁን ተጠቃሙት በስማ ብርቅ የሆነብኝ እንደዚህ ቆዳይን ስነካ ሆነ ነው መላችሁ ሁላችሁ ይሄ እንግዲህ ይዘው ይወጣው ጃንክ ነው ማለት ነው ቁሻሻ መጣው ይሄው ታጥቤ መጣው በእውነት ማጋነኔ አይደለም በጣም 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 ቆንጆ ነው ሁላችሁ ሞክሩትና ከዛ ታዘቡኝ እውነት ካልሆነ ፊታችሁን ስትነኩት የህፃን ልጅ ቆዳ በቃ የራሳችሁ እስከማይመስላችሁ ድረስ እስከማታምኑ ድረስ ነው የምትጠራጠሩት በጣም ቆንጆ ነው አሁን በሳሙና ታጥቤ መጣው መቆየት የለም ወዲያውኑ ከቤት ስለማልወጣ ኮኮስ የፀጉሩን ነግሬያችኋለሁ ሁሉም አንድ ነው ኮኮስ ነው ያው እኔ ለፊቴ ቆዳ ሁሉ ግዜ ስለምጠነቀቅ ኦርጋኒኩን ስለምገዛ አሁን ደግሞ ይሄ ደግሞ የረጋበት ምክንያት እኛ ጋር ዊንተር አይደለ ብርድ ነው ቤት ውስጥ ይቀዘቅዛል እሱን ያቀዘቀዘው እንጂ እርጎ እንደዚህ ነው ብላችሁ እንደዚህ ነው ዘይት ነው እንዴት እንደሚያሳምር ለነግራችሁ አልችልም በስማ ኮኮስ በጣም ቆንጆ ነው ለቆዳ ደስ የሚለው ነገር ኮኮስ ለሁሉም አይነት ቆዳ ቆንጆ ነው እኔ እንግዲህ ቆዳዬ ዊንተር ላይ እንደ ወይዘሩ ይቀያየራል ዊንተር ላይ ድርቅ ነው የሚለው ሰመር ላይ ደግሞ ወዛማ ይሆናል ራሱ ኬት እንደሚያመነጨ ቀባቱን አላቅ እንዴ ነው የሚረጨው ማለት ነው ተጠቀሙበት እህቶቼ ወንድሞቼ ጊዜ የምሰራው ትሪትመንት አብዛኛውን ጊዜ ወንዶች ለእናንተ ላይ መስላችሁ ይችላል ነው ለወንድም ለሴትም ነው ሁሉም አያችሁ እኔ እጄንም ነው የምቀባው ኮኮስ በጣም ቆንጆ ነው ከቤት ካልወጣችሁ በጣም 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 አሪፍ ነው ተቀቡት ሁላችሁም ተጠቀሙበት እህቶቼ ወንድሞቼ ስለተከታተላችሁኝ በጣም አመሰግናለሁ ሰብስክራይብ አን እንዳትረሷት ያው ጨቀጨቋችሁ ወዳችኋለሁ።